ሰላም ውድ ሳይከድስ ቤተሰቦች እንደምን አላችሁ? ውድ ቤተሰቦች ለዛሬ ይዘንላችሁ የቀረብነው ብቻቸውን ስለሚያወሩ ሰዎች ነው። ከዛ በፊት ግን ይሄን ቪዲዮ ጋበዝናችሁ። ብቻችሁን የምታወሩ ሰዎች በጣም ጂኒየስ ናችሁ። ሰዎች እንግዲህ ቪዲዮ እንዳያችሁት አንዲት ሴት ለብቻ ማውራት የጂነስነት መገለጫ መሆኑን ተገልጻለች። ነገር ግን ሪአክሽኑ ወይም ደግሞ ልጁ ሪአክት ያደረገበት መንገድ ግን በጣም የሚገርም ነው። ይሄን ለማብራራት እንሞክራለን። እውን ለብቻ ማውራት የጂነስነት መገለጫ ነው? ሰዎች ለምንድን ነው ብቻቸውን የሚያወሩት? ይህስ የጤንነት መገለጫ ነው? የዛሬ ቪዲዮአችን በዚህ ላይ ያተኩራል። አብራችሁን ቆዩ። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ አሁንም ቢሰብ ያለውናችሁ ቤተሰብ እንድትሆኑ እንጋብዛለን። በአለማችን ላይ 96 ከመቶ የሚሆኑ ሰዎች ብቻቸውን እንደሚያወሩ ጥናቶች ያመለክታሉ። ከነዚህም ውስጥ 25 በመቶ የሚሆኑ ሰዎች ጮክ ብለው እንደሚያወሩ ጥናቶቹ ይጠቁማሉ። በዚህም ሰዎች በተለያዩ መንገዶች ከራሳቸው ጋር ወይም ደግሞ ብቻቸው ያወራሉ። በተለይም ደግሞ የሆነ ሐሳብ በውስጣቸው ሲመላለስ፣ የሆነ ውሳኔ ለመወሰን ሲያስቡ ወይም ደግሞ የሆነ መበረታታት ሲያስፈልጋቸው ሰዎች ብቻቸውን ሊያወሩ ይችላሉ። በተለይም አንዳንድ ሰዎች ከራሳቸው ጋር ሲያወሩ የሆነ ሰው አጠገባቸው አድርገው እንዳለ ሊያስቡ ይችላሉ። ይህም ብቸኝነታቸውን ያጠፋላቸዋል። ነገር ግን ሌሎች ሰዎች ደግሞ ምንም አይነት የማይገባና የማይጨበጥ አይነት ወሬ ከራሳቸው ጋር ሊያወሩ ይችላሉ። በመሰረቱ የሰዎች ብቻቸውን የማውራት ሁኔታ የሚወሰነው በሰዎቹ ስብዕና ወይም ፐርሰናሊቲ ላይ ነው። ሁለት አይነት ስብዕናዎች ለዚህ ወሳኝ ናቸው። ኦፕቲሚስቲክ እና ፔሲሚስቲክ በተባሉ የስብዕና አይነቶች። ከዚህም የተነሳ ከራስ ጋር ማውራት በሁለቱ የተለያየ ነው ማለት ነው። ይሄውም እንደየ ፐርሰናሊቲያቸው ከራስ ጋር የሚወሩት ንግግሮች ወይም ወሬዎች አዎንታዊ ወይም አሉታዊ ሊሆኑ ይችላሉ ማለት ነው። ኦፕቲሚስቲክ ፐርሰናሊቲ ወይም ደግሞ ኦፕቲሚስቲክ ወይም የወደፊቱን ቀና አድርጎ ማየት የሚፈልጉ ሰዎች አዎንታዊ የሆነ ከራስ ጋር ንግግር ይኖራቸዋል። በሌላ በኩል ፔሲሚስቲክ የሚባለው ፐርሰናሊቲ ባለቤት የሆኑ ሰዎች አሉታዊ ከራስ ጋር ንግግር ይኖራቸዋል ማለት ነው። ፔሲሚስቲክ የሚባሉት የወደፊቱን አጨልመው አጥብበው ወይም ደግሞ ጨለምተኝነት የሚታያቸው ወይም ምንም አይነት ተስፋ የማያዩ ሰዎች ማለት ነው። ስለዚህ ከራስ ጋር የማውራቱ ሁኔታ በእነዚህ ልዩነቶች ወይም በእነዚህ ፐርሰናሊቲዎች አማካይነት ይለያያል ማለት ነው። ፖዚቲቭ ሰልፍ ቶክ ወይም ደግሞ አዎንታዊ የሆነ ከራስ ጋር ንግግርን የሚያወሩ ሰዎች ስለወደፊቱ መልካም ነገር በማውራት ከራሳቸው ጋር ያላቸውን የወደፊቱን ተስፋና የተሻለ ነገር እንዲመኙ፣ የተሻለ ነገር ለወደፊት እንዲሰሩ ከራሳቸው ጋር ሊያወሩ ይችላሉ። በአንጻሩ ግን ኔጌቲቭ ሰልፍ ቶክ የሚያወሩ ወይም ደግሞ ከራሳቸው ጋር ኔጌቲቭ ነገር የሚያወሩ ሰዎች ፔሲሚስቲክ ናቸው ወይም ደግሞ ስለወደፊት ያላቸው ነገር ጨለምተኛ እንደሆነ ጥናቶች ያሳያሉ። አሉታዊ ወይም ደግሞ ኔጌቲቭ ሰልፍ ቶክ ያላቸው ሰዎች በአራት አይነት መንገድ ይህን ነገር ሊያከናውኑ ይችላሉ። የመጀመሪያው ፐርሰናላይዚንግ በሚባለው ነው። ፐርሰናላይዚንግ ማለት ራስን በመውቀስ ላይ ማተኮር ማለት ነው። ስለዚህ እንዲህ አይነት ሰልፍ ቶክ ያላቸው ወይም ኔጌቲቭ ሰልፍ ቶክ ያላቸው ሰዎች ኔጌቲቭ ብቻ በማውራት ስለ ራሳቸው ወቀሳ ላይ ብቻ ወይም ራሳቸውን በመውቀስ ብሌም በማድረግ ላይ ብቻ ያተኮረ ንግግር ያደርጋሉ ማለት ነው። ሁለተኛው ማግኒፋይንግ ነው። ማግኒፋይንግን የሚያወሩት ለምንድን ነው? በቃ ነገሮችን ማጋነን ወይም መልካም ነገሮችን ትተው ኔጌቲቭ ነገሮችን ወይም መጥፎ ነገሮችን ብቻ ማጋነን ላይ ያተኩራል ይሄኛው ንግግራቸው ማለት ነው። ሶስተኛው ካታስትሮፋይዚንግ ነው። ካታስትሮፋይዚንግ ማለት የነገሮችን የመጨረሻ መጥፎውን መጠበቅ ማለት መጥፎውን ነገር የመጠበቅ ሁኔታ ማለት ነው ካታስትሮፋይዚንግ። አራተኛው
polarizing ነው ይሄ ነገሮችን ጽንፍ ማስያዝ ማለት ነው ጽንፍ ወይም ነጭና ጥቁር ወይም መጥፎና ጥሩ ብሎ ፈርጆ በነገሮቹ ጫፍና ጫፍ ላይ ብቻ ማስቀመጥ ማለት ነው ጥሩ ካልሆነ መጥፎ ይሆናል በሚል አይነት ሐሳቤ የሚያወሩ ሰዎች ናቸው እነዚህ አራቱን بنመለከት ኔጌቲቭ ሰልፍ ቶክ ወይም ደግሞ አሉታዊ ከራስ ጋር ንግግር ናቸው እነዚህ አሉታዊ ከራስ ጋር ንግግር በተለይም ስኪዞፍሬኒያ ለተባለው የአእምሮ ህመም የሚያጋልጡ ናቸው ስኪዞፍሬኒያ ማለት ከፍተኛው የአእምሮ ህመም ወይም ደግሞ የአእምሮ በሽታ በጣም ሲቪስ የሚያሳየው ምልክት ነው ስኪዞፍሬኒያ ዋናው መገለጫው ዲስቶርትድ ቲንኪንግ ነው ወይም ደግሞ የተዛባ አስተሳሰብ ይህ የተዛባ አስተሳሰብ የተዛባ ንግግርን ያመጣል የተዛባ ንግግር እንዴት ነው ሰዎች ሲያወሩ ድንገት የሆነ የማይመች ወይም ደግሞ ሊገለጽ የማይችል ወይም ሌሎች ሰዎች ሊሰሙት የማይችሉ ንግግር ሊያወሩ ይችላሉ ማለት ነው በዚህ ምክንያት እውነት ማውራት የጂነስነት መገለጫ ነው ለብቻ ማውራት የሚለውን ጠለቅ ብለን ስናየው እነዚህ ነገሮች ያመጣብናል ማለት ነው ከራስ ጋር ማውራት በጣም ጠቃሚ እንደሆነ በጣም በብዙ ጥናቶች ተረጋግጧል ስለዚህ ከላይ ያየናቸውን መጥፎ ንግግሮች ወይም መጥፎ ከራስ ጋር ወሬዎች ወደ አዎንታዊ ወይም ፖዚቲቭ ሰልፍ ቶክ መቀየር ይችላል ይህን ማድረግ የሚቻለው በተለያዩ መንገዶች ነው ለምሳሌ የመጀመሪያው መንገድ ኔጌቲቭ ሰልፍ ቶክ እንድናወራ የሚያረጉ ነገሮች ምንድናቸው የሚለውን በመለየት ነው ስለዚህ አንዳንድ ሁኔታዎች የራስ መጠራጠርን ወይም ደግሞ በጣም አብዝቶ ወደ ኔጌቲቭ ሰልፍ ቶክ የሚመራንን ነገር መለየት መቻላል ነው ለምሳሌ በስራ ቦታችን ሊሆን ይችላል በአካባቢያችን ሊሆን ይችላል እነዚህን መለየትና እነሱ ማወቅ በጣም ይጠቅማል ቀጣዩ ነገር ስሜታችንን ቼክ ማድረግ ነው ምን አይነት ስሜት ውስጥ ነን ያለነው የሚለው ስለዚህ እንዴት ነው ራሳችንን እየገመገምን ያለነው እንዴት ነው ራሳችንን እያወራን ያለነው የሚለውን ቆም ብለን ማየት ይተበቅብናል ማለት ነው ስለዚህ ኔጌቲቭ ከሆነ ከዛ ነገር መውጣት አለብኝ ብለን መወሰንና ማሰብ ይተበቅብናል ይሄንን ካረጋግን በኋላ ወዴት ነው ምን ሄደው ወደ ቀልድና ጨዋታ ወደሚያስገኙ ነገሮች ያው ሁላችንም እንደምናውቀው መሳቅ ብዙ አይነት ውጥረቶችን እንደሚከላከል ብዙ አይነት በሽታዎችን እንደሚከላከል በተለያየ ጊዜ ሰምተናል አይተናል ስለዚህ ቀልድና ጨዋታ ያለበት ቦታ ለምሳሌ ፈኒ የሆኑ ወይም ደግሞ ቀልድ ያለባቸው ወይም የሚያስቁ ቪዲዮዎችን ማየት ሊሆን ይችላል ወይም ደግሞ ሰዎች ጋር መሄድ ሊሆን ይችላል ስለዚህ እሱን ማድረግ ነው ሌላኛው ራሳችንን አውንታዊ በሆኑ ወይም ደግሞ ቀና በሆኑ ሰዎች መከበብ ወይም ደግሞ በአከባቢያችን እንደዛ አይነት ሰዎች ጋር መዋል ማለት ነው በየቀኑ ከነሱ አይነት ሰዎች ጋር ስንል ኔጌቲቭ የሆነም ወይም አሉታዊ የሆነውን ከራስ ጋር ንግግር ማስወገድ እንችላለን ማለት ነው ሌላኛው ሁል ጊዜ በየአከባቢያችን በመናወልበት ቦታ ወይም ደግሞ ራሳችንን በመናገኝበት ቦታ ሁሉ ቀና የሆኑ ነገሮችን ራሳችን መንገርና ማረጋገጥ ይጣበቅብናል ለምሳሌ ቤታችን ከሆነ ፖዚቲቭ የሆኑ ፖስተሮች ሊሆን ይችላል ወይም ምስሎችን የተለያዩ ምስሎችንና ስለነዛ ስለ ፖዚቲቭ ሪማይንድ የሚያረጉን ይሄን የሚያስታውሱን ቀና ነገሮችን የሚያስታውሱ ነገሮችን ማስቀመጥ ሊሆን ይችላል ስለዚህ እነዚህ ነገሮች በማድረግ አሉታዊ የሆኑን ንግግራችንን ወደ አዎንታዊ ይመጣል ይሄ እንግዲህ በአንድ ጊዜ ሊሆን አይችልም በተከታታይ በመናደርጋቸው ጥራቶችና በየቀኑ በመናደርጋቸው ከራሳችን ጋር በመናደርጋቸው ንግግሮች ኔጌቲቭን አውጥተን ፖዚቲቭ የሆነውን ወይም ደግሞ መልካም ወይም ቀና የሆነውን ንግግር ማስገባት እንችላለን ማለት ይሄ ግን የየለት ተግባራችን ሊሆን ይገባል በዚህ ምክንያት ከራስ ጋር የምንነጋገራቸው ንግግሮች ፖዚቲቭ የሆኑ ቀና የሆኑ ወይም መልካም የሆኑና ጥሩ ለጤናችን ጥሩ ነገር የሚያደርጉ ናቸው ማለት እንችላለን ማለት ነው።